إسلاماوي هيوات. በዚህ ፕሮግራም እስላማዊ ትዳር ስለ ወላጆችና ስለ ሴቶች የሚያጠነጥኑ ልዩ ልዩ ፕሮግራሞች ይቀርባሉ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ይህ በየሳምንቱ ለእናንተ የሚቀርበው እስላማዊ ህይወት ፕሮግራማችን ነው። ባለፈው ሳምንት ሙስሊም ከልጆቹ ጋር ክፍል 1 ላይ ተነበር። በክፍል 1 ፕሮግራማችን ሙስሊም ኃላፊነቱን ይወጣል የሚለውን ክፍል ላይ ተነበር። አሁን በክፍል 2 ፕሮግራማችን ሙስሊም ውጤታማ ስልቶችን ይከተላል የሚለውን እናያለን። ተከታተሉት። ቢስሚላሂ ራህማኒ ራሂም። ሙስሊም ወላጅ ውጤታማ ስልቶችን ይከተላል። ሙስሊም ወላጆች የህፃናትን ስነ ልቦና ይረዳሉ። እናም እንዴት አድርገው ቀልባቸው ውስጥ መግባት እንደሚፈልጉበት አቅጣጫ መምራት እንዳለባቸው ይገነዘባሉ። በዚህ ረገድ ውጤታማ ስልቶችን ይከተላሉ። ሙስሊም ወላጅ የልጆቹን ፍቅር በተለያዩ መንገዶች በመቅረብ ይገዛል፣ ያቀርባቸዋል፣ አምሯዊ ክሎቶቻቸውና ያሉበትን ዘመን ግምት ውስጥ ያስገባል፣ ያጫውታቸዋል፣ ይቀልዳቸዋል፣ ያግባባቸዋል፣ የሚወዱትን ወግ ያወጋቸዋል። ይህ ሲሆን ለርሱ ያላቸው ፍቅር ይጨምራል። መመሪያዎቹንም አምኖ በፍቅር ይቀበሉታል። ለርሱ ያላቸው ታዛዥነት ከውስጥ የመነጨ ይሆናል። ከፍቅር የመነጨ ታዛዥነትና ከፍርሃት የመነጨ ታዛዥነት እኩል ዋጋና ክብደት የላቸው። የመጀመሪያው የቀጣይነት ዋስትና አለው። ሁለተኛው ግን ማስፈራራው ሲጠፋ ወይም ሲርቅ ሊያቆም ይችል ነው። ከልጆች ጋር መጫወትና መቃለድ የአባትነት ወጋቸውን የሚያጠፋባቸው ይመስላቸው አባቶች አሉ። ስህተት ነው። ልጅ ለመኮትኮትና በትክክል ለማሳደግ ውጤታማው ስልት የፍቅር ስልት ነው። በመስኩ የተደረጉ ሳይንሳዊ ጥናቶችም ይህንን ያመለክታሉ። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ግን ከ15 ክፍለ ዘመናት በፊት ወደዚህ ስልት ሰዎችን ተጠርቷል፣ በተግባርም አሳይቷል። አብደላህ ኡበይዱላህ እና ኩሰይር ቢን አባስ የተባሉ ልጆችን በተርታ ያሰልፉና ሩጫ ያስቀዳድማቸዋል። ቀድሞ ከኔ ዘንድ የደረሰ ይህን ይሸልመዋል ይላሉ። አህመድ ዘግበውታል። ቡኻሪ አደብ አልሙፍረድ ውስጥ እና ጦቡራኒ ባሰፈሩት ዘገባ አቡ ሁረይራ ረዲየላሁ ዐን እንዳስተላለፉት ነብይ ሰለላሁ ዐለይሂ ወሰለም የሐሰንን ወይም የሁሰይንን እጅ ያዙ፣ እግሮቹንም ከእግራቸው ላይ አስቀመጡና ወደ ላይ ውጣ አሉት። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ሐሰንና ሁሰይንን ተሸክመው ሲሄዱ መስተዋላቸው ለነርሱ ያደርጉ የነበረው እንክብካቤና ርህራዬ በየትኛውም ቦታና ጊዜ ለሚኖሩ አባቶች በመሳሌነት ጸንቶ የሚኖር ነው። አባቶችና አያቶች ለልጆቻቸው እጅግ ማራኪ ባህሪ መላበስ አዛኝና ለስልስ ተጫዋችና የሚያዝናኑ መሆን እንዳለባቸው ያሳያል። ግርማ ሞገስና ክብር ከዚህ ጸጋ ሊያቀባቸው አይገባም። አህመድና ነሳዊ ሸዳድን ዋቢ በማድረግ እንደዘገቡት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ሐሰንና ሁሰይንን ተሸክመው መጡ። ሰላት መስገድ ጀመሩ፣ ስጁድም አደረጉ። ራስን ቀና ሳደርግ ህፃናቱ ከጀርባቸው ላይ ወጥተዋል። ወደ ስጁድ ተመለስኩ። ሰላታቸው እንዳጠናቀቁ ሰዎች የአላህ መልእክተኛ ሆይ ስጁድ አስረዘሙብን አሏቸው። እርሳቸውም ልጄ ከጀርባዬ ላይ ስለወጣ ነው፣ እርሱ ራሱ እስኪወርድ ድረስ አጣድፌ ላስወርደው አልፈለኩም አሉ። ሙስሊም ከልጆቹ ጋር እንዲህ ሊሆን ይገባል። አብሯቸው ይጫወት፣ ይዘንላቸው፣ ይራራላቸው፣ ያስደስታቸው። በቻለው ልክ በትንሽዬ ቀልባቸው በሐሴት እንዲደምቅ ይጣር። የእረፍት ጊዜ ሲያገኝ እነርሱን በማጫወት ያሳልፈው። እንደሚያዝንላቸው፣ እንደሚያፈቅራቸው እንዲገነዘቡት ያድርግ። አባት ለልጆቹ እንደሚያዝንላቸው እንደሚወዳቸውና እንደሚራራላቸው ልጆች እንዲሰማቸው ማድረጉ ትልቅ ህሊናዊ ግዴታ ነው። ይህን ሲያደርግ ህፃናቱ ስነ ልቦናቸው የተስተካከለ ሆኖ ያድጋሉ። በወላጆቻቸው የመተማመን ስሜት ያጎለብታሉ። ተስፈኝነት በህይወታቸው ውስጥ ትልቅ ቦታ ይይዛል። እዝነት መሰረታዊ እስላማዊ ባህሪ ነው። ከአላህ መልእክተኛ የመጠቁ ባህሪያት መካከል አንዱ አዛኝነት ነው። አነስ ቢን ማሊክ እንዲህ ሲሉ አስተላልፈዋል። ለቤተሰቦቹ በማዘን ከነቢዩ ሰለላሁ ዐለይሂ ወሰለም የሚበልጥ ሰው አላየሁም። በመካከላችን ይነሱና ወደ ቤት በመሄድ ህፃን ልጃቸው ኢብራሂምን ስመውት ይመለሱ ነበር። የነቢዩ የእዝነት ስሜት ሁሉንም ህፃናት ያጠቃልላል። መንገድ ላይ ህፃናት ሲጫወቱ ካገኙ ሰላምታ ያቀርቡላቸዋል፣ ያስቋቸዋል። አነስ ረዲየላሁ ዐንሁ እንዳሉን
ዝንተ ዓለም ከሚኖሩ ቃሎቻቸው መካከል የሚከተለ ይገኝበታል። ለታናናሾቹ ያላዘነ ትልልቆቹንም ማከብር የኛ አካል አይደለም። አህመድ ዘግቦታል። አቡ ሁረይራ ረዲየላሁ ዐንሁ እንዳስተላለፉት ነብዩ ሰለላሁ ዐለይሂ ወሰለም የዓሊ ልጅ ሐሰንና ሐሰንን ሲስሙት አቅሩዕ ቢን ሐቢስ የተባለ ሰው 10 ልጆች አሉኝ ግን አንዳቸውንም ስም ያላውቅም አለ። መልእክተኛውም ሰለላሁ ዐለይሂ ወሰለም ያላዘነ አይታዘንለትም አሉት። ቡኻሪና ሙስሊም ዘግቦታል። አይሻ ረዲየላሁ ዐንሃ እንዲህ ሲሉ አስተላልፈዋል። ፋጡማ ረዲየላሁ ዐንሃ ወደ ነብዩ ዘንድ ስትገባ ይቆሙላታል። መልካም አቀባበል ያደርጉላታል። ይስሟታል። ከመቀመጫቸው ላይም ያስቀምጧታል። ወደርሷ ዘንድ ሲገቡም እርሷ ትቆማለች። እጃቸውን ትይዛለች። መልካም አቀባበል ታደርግላቸዋለች። ትስማቸዋለች። ከመቀመጫዋም ታስቀምጣቸዋለች። የሞቱበትን በሽታ በታመሙ ጊዜ እንኳ ወደ እርሳቸው ዘንድ ስትገባ ስሙ አቀባበል አድርገውላታል። ቡኻሪ ዘግቦታል። ይህን ሁሉ ነብዩ የመመሪያ የሚያውቅ ሙስሊም ለልጆቹ ጨፍጋጋ አይሆንም። በባህሪው ጨፍጋጋ ሰው እንኳ ቢሆን ምክንያቱም የህዲን በትምህርት ቀልብን ያለዝባል፣ ባህሪን ያለሰልሳል፣ የፍቅርና የሩህሩነት ስሜትን ያመነጫል። ልጆች በመድር ላይ የሚጓዙ የቀልብ ክፋዮች ናቸውና የወላጆቻቸውን የፍቅር የእዝነት ሌሎችንም ድንቃድንቅ ስሜቶች ሁሉ በዋነኝነት ሊቆጣጠሩ ይገባል። የዛሬውን እዚህ ላይ ያቆመናል። ቀጣይ በሌላ ክፍል እንገናኛለን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ። እስላማዊ ህይወት። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ እስላማዊ ፕሮግራም ተከታታዮች እነሆ ከባለፈው ሳምንት የቀጠለው የእናታችን አኢሻ ረዲየላሁ ዐንሃ ተረካ ክፍል 2 ይሽላችሁ ቀርቤያለሁ። አብራችሁን ቆዩ። አንድ ጊዜ መስሩቅ አኢሻ ፈራይድ ግዴታ በሆኑ የአምልኮ ተግባራት አንጻር ዕውቀቷ የተሟላ ነውን የሚል ጥያቄ ቀርቦለት እንዲህ በማለት መልሷል። በአላህ ይሁንብኝ ታላላቅ የሚባሉ ሰሃቦች እነዚህን ጉዳዮች አስመልክተው ሲጠይቋት ተመልክቻለሁ። ይህን ሁሉ ጸጋ የያዘችው ወጣት ወይዘሮ ሰው ከድክመታ መልጥምና የቅናት በሽታ ነበረባት። ከነቢዩ ሰለላሁ ዐለይሂ ወሰለም ሚስቶች ሁሉ እጅግ ቀናተኛዋ እርሷ ነበረች። ይህም በእርግጥም በአንድ ሰው ስር ያሉ ብዙ ሴቶች አወል ባህሪ ሊሆን ቢችልም የእርሷ ግን በየጊዜው ሲንጸባረቅ ማየት የተለመደ ነበር። ሆኖም ግን በዚህ መንፈስ ተነሳስታ የአላህን ድንበር ያለፈችበትና ማንንም የጎዳችበት አንድም ጊዜ የለም። አኢሻ ረዲየላሁ ዐንሃ በህይወት ዘመኗ እጅግ አደገኛ የሆነውን ፈተና የተጋፈጠችው መናፍቃን ንጽህናዋን በገደርደሩ በዝሙት የወነጀሏት ጊዜ ሲሆን ያንን ፈተና ኢፍ ከአላህ ከሰማይ ሰማያት ቁርአን አውርዶ ንጽህናዋን በመመስከር አክሽፎላታል። ነቢዩ ሰለላሁ ዐለይሂ ወሰለም ከመሰናበቻቸው ሐጅ ተመልሰው ብዙም ሳይቆዩ በጠና በመታመማቸው መሞታቸው መቃረቡን አውቀውት ነበር። በዚያ ጊዜ በየተራ ወደ ተለያዩ ሚስቶቻቸው በሸክም ሲወሰዱ ነገ የማን ተራ ነው? ነገ የት ነው የምትወስዱኝ? በማለት ይጠይቁ ነበር። ይህንንም የሚያደርጉት የአኢሻን ረዲየላሁ ዐንሃ ተራ በመናፈቅ መሆኑ ግልጽ ነበር። ይህን ሁኔታ ያስተዋሉ የቀሩት ባለቤቶቻቸው ተመካክረው ተራቸውን ሁሉ ለአኢሻ እንዲሰጧትና እርሷ ዘንድ ሆነው እንዲታመሙ መፍቀዳቸውን ገለጹላቸው። በዚህ አይነት ነብዩ ሰለላሁ ዐለይሂ ወሰለም ወደ አኢሻ ረዲየላሁ ዐንሃ ቤት ተዘዋውረው እዚያ እርሷ ቀንና ሌሊት ትንከባከባቸው ጀመር። ህመሙ የጠናባቸው በመሰላት ጊዜ አባትና እናቴ መስዋዕት ይሁንልዎት የአላህ መልእክተኛ ትላለች። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም የመጨረሻዋን ህቅታቸውን የተነፈሱት ጭንቅላታቸውን በአኢሻ ረዲየላሁ ዐንሃ ጭኖች ላይ እንዳደረጉ ነበር። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም የተቀበሩት በሞቱበት ቦታ ላይ ነበር። ያም የአኢሻ መኖሪያ ቤት ሲሆን ጉድጓዱ እዚያው ተቆፍሮ ግብአት መሬቱ ተፈጸመ። ተወዳጇና
ተወዳጇና ብልሃ ባለቤታቸው አይሻ ከርሳቸው ጋር የቆየችው 10 ለሚሆኑ አመታት ብቻ ሲሆን እርሳቸው በሞት ካጣሽ በኋላ ግን ብቻዋን 50 ለሚሆኑ አመታት አሳልፋለች። እነዚያን ሁሉ አመታትም ከአራቱም አዘናት የሚወጡትን ወንዶችም ሆነ ሴቶችን አላህ ከሰጣት የውቀት ጸጋዋ በማካፈል ከሞላ ጎደል የመጪውን ትውልድ በመቅረጽ የአላህን ሃይማኖት ለሰዎች በማስተላለፍ ፈጣሪዋን በማምለክና የእርሱን ውዴታ የሚያስገኙ በጎ መግባራትን በመፈጸም ነበር ያሳለፈቻቸው። ታላቋና የውቀት እመቤት በረመዳን ወር 17ኛው ቀን በእለተ ማክሰኞ 57ኛው ዓመተ ሂጅራ በ66 ዓመቷ ይህችን ዓለም ተሰናብታለች። አላህ ይዘንላት፣ መልካም ስራዎቿንም ይውደድላት። ለሚቀጥለው ስለ አይሻ ረዲየላሁ አንሃ ከነቢዩ ሰለላሁ ዐለይሂ ወሰለም ጋር የነበራትን ቀረቤታ በአጭሩ ይዤላችሁ የሚቀርብ ይሆናል ኢንሻአላህ። እስከ ሳምንት ወሰላሙ ዐለይኩም ወራህመቱላሂ ወበረካቱ። ኢስላማዊ ህይወት